ሰላም ሰላም፣ እንዴት ናችሁ የቻናላችን ቤተሰቦች? ሙለር ነኝ። ዛሬም ባዲስ ቪዲዮ መልሻለሁ። በዛሬ ቪዲዮአችን ላይ የምናወራው ስለ ባይናንስ ሙንቢክስ ቦት ነው። ምናልባት እዚህ ላይ ቦት ላይ ብዙ መረጃዎችን ሳታውቁ ከሆነ እየሰራችሁ ያላችሁ፣ እነዚህ መረጃዎች ማወቅ አለባችሁ ብዬ ስላሰብኩኝ ስለ እነዚህ ነጥቦች የምንወያይ ይሆናል ማለት ነው። ምናልባት ሙንቢክስን የማታውቁ ካላችሁ ደግሞ እንዴት መጀመርና እንዴት መስራት እንዳለባችሁ፣ እንዲሁም ደግሞ ምንድን ነው የሚለውን ነገር መጨረሻ ለምን እንጠብቃለን የሚሉትን ነገሮች በዚህ ቪዲዮ የማነሳላችሁ ይሆናል። ስለዚህ እነዚህ መረጃዎች ለማወቅ ከፈለጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ ማለት ነው። በመጀመሪያ ግን ይህን ቪዲዮ ላይክ ማድረግ እና እንዲሁም ደግሞ እንደዚህ አይነት ጠቃሚ መረጃዎችን ለማግኘት ቻናላችን ሰብስክራይብ ማድረግ እንዳትረሱ ማለት ነው። እሺ፣ አሁን ቀጥታ ወደ መረጃው እንሄዳለን። በመጀመሪያ ላልጀመራችሁት እንዴት መጀመር እንዳለባችሁ ላሳያችሁ እና ሁላችሁም እኩል ስለምትሆኑ ለጀመራችሁት ደግሞ ማወቅ ያለባችሁ ነጥቦች አነሳላችኋለሁ ማለት ነው። ስለዚህ ምናልባት ይህን ቦት ያልጀመራችሁ ካላችሁት በባይናንስ የተለቀቀ አዲስ ፕሮጀክት ነው። ይህ ፕሮጀክት በአሁኑ ሰዓት ላይ የቴሌግራም ሚኒ አፕ ለቆ ጌም ለቆልናል። ያን ጌም የተወሰነ ደቂቃዎች የገባን መጫወትና በጣም ብዙ ፖይንት መሰብሰብ ነው የሚጠበቅብን ማለት ነው። ስለዚህ ያንም ለማድረግ እናንተ የሚጠበቀው ከዲስክሪፕሽን ቦክስ ላይ ሊንክ አስቀምጥላችኋለሁ። ሊንኩን ስትጫኑ ቀጥታ ወደ ቦቱ ያስገባችኋል። ምናልባት ቴሌግራም ላይም ገብታችሁ ሊንኩን ማግኘት ትችላላችሁ፣ ፒን ስላደረኩላችሁ። ስለዚህ ሊንኩን ከነካችሁ በኋላ ቀጥታ ወደዚህ ነው የሚያስገባችሁ። ጀስት እንደዚህ ይመጣላችሁ። ምናልባት እኔ ከጀመር ስለቆየው ነው ፖይንት ያደገው። እናንተ ግን አዲስ ስለሆናችሁ ፖይንት ማሳደግ ትችላላችሁ። ፖይንት ለማሳደግ እዚህ ጋር ፕሌይ ጌም የሚል አለ። ፕሌይ ጌም የሚለውን አንዴ ትጫናላችሁ። የራሱ የሆነ ጌም አለው። ስለዚህ ልክ ጌሙን ፕሌይ ስትሉት እንደዚህ አይነት ጌም ይመጣላችኋል። ከእናንተም የሚጠበቀው ምንድን ነው? እዚህ ጋር አለ አይታችኋል። ይሄኛው ልክ እዚህ ጋር ወዳሉት ማለትም አሁን እዚህ ጋር ድንጋዮች አሉ። እነዚህን ድንጋዮች መንከት አይጠበቅባችሁም ግዴታ። እዚህ ጋር የተሰበሰቡት ነው ጀስት እንደ ማጥመድ፣ አሳ እንደ ማጥመድ ተመሳሳይ ታስክ ነው ያለው። ሶ ከእናንተ የሚጠበቀው ይሄኛው ገመድ ልክ ከነዚህ ቢጫ ቢጫ ነገሮች እኩሌታ ሲሆን ገመዱን መልቀቅ ነው ማለት ነው። ስለዚህ እኔ አሁን ለምሳሌ ለመልቀቅ ልሞክር። ለምሳሌ እንደምታዩት ልክ አጠገቡ ሲደርስ አንድ ስክሪኑን ስጫነው ይነካልኛል። አሁን ደግሞ ድንጋይ ያስኩኝ፣ ይሄ ደግሞ ፖይንትን ይቀንስብኛል ማለት ነው። ስለዚህ ከእናንተ የሚጠበቀው በቻላችሁት አቅም እዚህ ጋር ቶሎ ደቂቃ ሳያልቅባችሁ፣ አሁን ደቂቃ እያለቀ ነው፣ ደቂቃ ሳያልቅባችሁ ጌሙን እንደዚህ መጫወት ነው። ከዛ በኋላ ፖይንት ሰጣቸዋል። አሁን 15 ፖይንት አግኝቻለሁ። በዚህ የተወሰነ ደቂቃ መጫወት ትችላላችሁ። አንዴ ስትገቡ ስድስት ነጥብ ነው የሚሰጣችሁ ማለት ስድስት መጫወቻ ካርድ ነው የሚሰጣችሁ። ያ ካርድ ሲያልቅ ድጋሚ ሌላ ካርድ ይሰጣችኋል። እሱም በደቂቃ ውስንነት አለው። ስለዚህ እናንተ ካርዳችሁ እስኪያልቅ ድረስ መጫወት ነው። አሁንም ጊዜ ያለኝ ፕሌይ አገን ብለው ድጋሚ ጌምን ይከፍትልኛል። ድጋሚ መጫወት እችላለሁ ማለት ነው። ስለዚህ ልክ ፖይንት ባላችሁ ካርድ ባላችሁ ቁጥር እየመጣችሁ እዚህ ትሰበስባላችሁ ፖይንት። ድንጋይ ካነሳችሁ ይቀንስባችኋል። ስጦታም አለ። እሱንም ስታነሱ ሞር ከፍ ያለ ነጥብ ይሰጣችኋል። ሶ ከእናንተ የሚጠበቀው በቃ ልክ ትይዩ ባገኛችሁት ቁጥር እየነካችሁ በደንብ ፖይንት ትሰበስባላችሁ ማለት ነው። እና የሰበሰባችሁን ፖይንት ደግሞ እንደምታደርጉ ነግራችኋለሁ። ሶ ይሄኛው ጌም እስኪያልቅ ፖይንት እንሰበስባለን ማለት ነው። ምናልባት የጀመራችሁና ማወቅ ያለባችሁ ነገር ለማወቅ የመጣችሁ ካላችሁ ደግሞ ለእናንተም እሱንም ነግራችኋለሁ። ስቴፕ ባይ ስቴፕ ለመሄድ ያህል ነው ይህን ማሳያቸው፣ ምክንያቱም ይህን ቪዲዮ መጀመሪያ ባይናንስ ሙንቢክስን ያልጀመሩ ሰዎች ስለሚኖሩ አብረን ለመሄድ ያህል ነው ማለት ነው። ስለዚህ እንደምታዩት ከላይ ሰከንዶ አልቋል። 110 ነጥብ አግኝቻለሁ ማለት ነው። ስለዚህ በቃ እንደዚህ እያደረጋችሁ ከእናንተ የሚጠበቀው ፖይንት መሰብሰብ ነው። የዛኔ እዚህ ጋር ያድግላችኋል። አሁን አቴምት 3 ነው የቀረኝ ከ6 አቴምት፣ 3ቱን መጫወት ትችላለሁ። እናንተም እዚህ ጋር ያለው እስኪያልቅ ድረስ መጫወት ትችላላችሁ ማለት ነው። ከጌሙ በተጨማሪ ደግሞ እዚህ ጋር ታስክ አለ። ታስክ የሚለው ላይ ስትገቡ የተለያዩ ታስኮች ይመጣላችኋል። ለምሳሌ የቴሌግራም ቻናላቸውን ጄን አድርጉ ይላችኋል። ስለዚህ አንዴ እንጫናለን። የቴሌግራም ቻናላቸውን ጄን እናደርጋለን። የባይናንስን ባክ እንላለን። ከዛ በኋላ እንደምታዩ ታስክ ራይት ይላል ማለት ነው። እንዲሁም ደግሞ ካምፔኑን ቴሌግራም ስቶሪያችሁ ላይ ሼር አድርጉ ይላል። እሱንም ነክታችሁ ስቶሪያችሁ ላይ ሼር ስታደርጉ ፖይንት ይሰጣችኋል ማለት ነው። ስለዚህ እንደዚህ እያደረጋችሁ ፖይንት መሰብሰብ ትችላላችሁ። እንዲሁም ደግሞ ባይናንስ አካውንታችሁን ቢንድ አድርጉና 10,000 ፖይንት ይሰጣችኋል ይላል። ይሄኛውንም እኔ ባይንድ አድርጌ ወደ 10,000 ፖይንት አግኝቻለሁ። እናንተም የባይናንስ አካውንታችሁን ከዚህ የቴሌግራም ቡስ ጋር ባይንድ በማድረግ 10,000 ፖይንት ማግኘት ትችላላችሁ ማለት ነው። በተጨማሪ ደግሞ ፍሬንድ አለ። ፍሬንድ ላይ ገብታችሁ ጓደኛ የጋብዛችሁ ፖይንት መሰብሰብ ትችላላችሁ። ምናልባት እዚህ ጋር በጣም ደስ የሚል ነገር ያየሁት ምንድን ነው፣ እንደኛ አይነት ኢንፍሉዌንሰሮች ከእናንተ የተለየ ፖይንት መሰብሰብ አይችሉም። ያም ለምንድን ነው የምትሉ ከሆነ የፈለገ ያህል ሰው ብትጋብዙ ከ50,000 ፖይንት በላይ አይሰጣችሁም። ለምሳሌ እኔ አሁን 97 ሰው ጋብዣለሁ። ከዚህ በፊትም ደግሞ ብዙ ልጆች ሰርተው 50,000 ፖይንት ከገባው ቆይቻለሁ። ነገር ግን ስቲል ነው 50,000 ፖይንት ላይ ያለው። ይህ ማለት
ከ50000 ፖይንት በላይ ማግኘት አይቻልም ማለት ነው። ስለዚህ ምናልባት በደንብ ብዙ ሰው መጋበዝ የሚችሉ እንደኛ አይነት ዩቲዩበሮች ከናንተ በላይ ፖይንት መሰብሰብ አይችሉም። የማለት አብዛኞቻችሁ ከሌሎች ዩቲዩበሮችም ጋር እኩል ነጥብ ስለሚኖራችሁ እነሱ የተሻለ ነገር አያገኙም ማለት ነው። ስለዚህ ሞር ይሄኛውን ጌም መጫወት ይችላልላችሁ ማለት ነው። እስካሁን ወደ 67000 ፖይንት ደርሻለሁ። እናንተም ብትጀምሩና የተወሰነ ሰው ጋብዛችሁ 50000 ብትደርሱ ከ50000 በላይ ስለማይቻል የተወሰነ ሰው ጋብዙ 50000 አገኙ። እንዲሁም ደግሞ ጌሙን ተጫወቱ ፖይንታችሁን አሳድጉ ማለት ነው። ለአሁን ያለው ይሄ ነው። እና በደንብ ማወቅ አለባችሁ ያሰብኩት ነገር ደግሞ ምንድነው፣ በጣም ምናልባት የጀመራችሁ ሰዎች ታቁታላችሁ ምን ስለማወራው ነገር ማለት ነው። ምንድነው ካላችሁኝ በትላንትናው ዕለት የለቀቁት ነገር ነበር ማለትም ብዙ ሰው ሙምቢክስ ቶከን ይለቀቃል የሚል እምነት ነበር። ምክንያቱም በአብዛኛው የድሮፖች ላይ ታችሁ ከነበር ለምሳሌ ኖትኮይን ብንመለከት ገብተን የምንሰበስበው ፖይንት ወደ ኖትኮይን ተቀይሮ ነው ኖትኮይን ሊስት ሆኖ ብሩን ይወሰድ ነው ማለት ነው። ነገር ግን አብዛኛው ሰው በባይናንስ በኩል ላይ ያልተረዳው ነገር አለ። ምንድነው እሱም ባይናንስ እንደሚታወቀው የራሱ የሆነ ቶከን አለው፣ ቢኤንቢ አለው። ቢኤንቢ የራሳቸው የባይናንስ ድርጅት ነው። እሱንም እንደ ዩቲሊቲ ቶከን ይጠቀሙታል። ነገር ግን ከዛ ባለፈ እንደ እኔ እምነትም ደግሞ ከቢኤንቢ ሌላ አዲስ ቶከን የመልቀቅ እምነት ይኖራቸዋል ብዬ አላስብም። ምክንያቱም ዋና ቢኤንቢ ማሳደግ ላይ ነው እንጂ አዳዲስ ኮይን ለቀው አዳዲሶችን ኮይን የማሳደግ እምነት ይኖራቸዋል ብዬ አላስብም። ስለዚህ አዳዲስ ኮይን ይለቃሉ ብዬ አስቤም አልነበረም ይሄን ፖስት በቴሌግራም ቻናሌ ላይ የፖስትኩት ማለት ነው። ነገር ግን በጣም በብዙ ቻናሎችና አንዳንድ ግለሰቦች ይሄ ሙንቢክስ ቦት የሚሰጣችሁ ፖይንት ወደ ቶከን ተቀይሮ ሊስት ይደረጋል እየተባለ በትዊተርም እንዲሁም በተለያዩ ቦታዎች ይሰራጭ ነበር። ለዚህም ደግሞ ቴሌግራም ማለት ቴሌግራም ቻናላችሁ ላይ አናውንስ ያደረጉት ነገር አለ ማለትም ጀስት እኛ ኮይን አንለቅም። እንደዚህ አይነት ወሬዎች ደግሞ ፌክ ናቸው። እኛ ከራሳችን ቴሌግራም ቻናል የምንለቅላችሁ መረጃ ብቻ ተከታተሉ ነው ያሉት። እና ከዚህ ጋር በተያያዘ በጣም ብዙዎቻችሁ ግር ያላችሁ ነገር አለ። ምክንያቱም እንደ የለመዳችሁት አዲስ ቶከን ኢሹ ተደርጎ ያን ቶከን ሽጣችሁ ነው ገንዘቡን የምትቀበሉት። ይሄ ደግሞ ያን ህግ አልከተለም ስላለ ምናልባት ፌክ ነው ወይ ምናምን እያላችሁ በጣም ብዙዎቻችሁ ስጠይቁኝ ነበር። ፌክ ነው ለማለት አይቻልም። ምክንያቱም ኤርድሮፕ በጣም በብዙ አይነት መንገድ ኤርድሮፕ ሊሰጠን ይችላል። ያም ደግሞ እንደየሁኔታው ይወሰናል። ለምሳሌ አዲስ ፕሮጀክት ከሆነ ያ ፕሮጀክት አዲስ ቶከን ይለቃል። ከዛ በኋላ ለምሳሌ እንደዚህ አይነት ፖይንት ሰብስበን ያን ፖይንት ወደ አዲሱ ቶከን ኮንቨርት አድርገን መሸጥ እንችላለን። ያ የመጀመሪያው መንገድ ነው። ነገር ግን ከዛ ባለፈ በጊቫዌይ መልክ ለምሳሌ እዚህ ጋር ተሳትፈናል አይደል፣ ፖይንት ሰብስበናል። በሰብሰብነው ፖይንት መሰረት ሪዋርዱን በቢኤንቢ ሊሰጡን ይችላሉ፣ በዩኤስዲቲም ሊሰጡን ይችላሉ። እነሱ በፈለጉበት መንገድ እኛን ሪዋርድ ሊያደርጉን ይችላሉ። ግዴታ አዲስ ቶከን መልቀቅ የለባችሁም። ስለዚህ የምትሰሩ ሰዎች ምናልባት አዲስ ቶከን አንለቅም ስለተባለ ትኩረታችሁን አትቀንሱ። ነገር ግን ደግሞ እንደ ጊቫዊ ስለሆነ ማየት ያለባችሁ ምናልባት ጊዜን አጥፍቼበት ያን ያህል ትልቅ ነገር ላይሰጠኝ ይችላል የሚል እምነት ካላችሁ ደግሞ መተው ትችላላችሁ። ስም የእናንተ አማራጭ። ምክንያቱም ምናልባት እያንዳንዳችሁ የራሳችሁ የሆነ አቀባበል ሊኖራችሁ ይችላል። አዲስ ቶከን ካልተለቀቀ ትርጉም የለው የምትሉ ከሆነ ማቆም ትችላላችሁ። ነገር ግን እንደኔ መመክራችሁ ምናልባት ባይናንስም ይሄን ትሬንድ ለመቀላቀል ነው። ሲጀመር ቴሌግራም ቻናላችን ላይም ያኔ ስንጀምር ለቀነላችሁ ነበር። ጃስት እንደ ትሬንድ መቀላቀል ፈልጎ ነው ይሄን። ምክንያቱም በቴሌግራም ላይ በአሁኑ ሰዓት በጣም ብዙ የቴሌግራም ቦቶች እየመጡ ነው። ያም ደግሞ በጣም ብዙ አትራክሽን እየሳበን አዳዲስ ዩዘሮችን እያመጣ ስለሆነ ባይናንስም እንደ አንድ ማርኬቲንግ ስትራቴጂ ተከትሎ አዳዲስ ዩዘሮችን ለመሳብ ያመጣው መንገድ ሊኖር ይችላል። ስለዚህ ያም ሆነ ይህን ኤርድሮፕ መሳተፍ ብትፈልጉ ካላችሁ መሳተፍ ትችላላችሁ። ፌክ አይደለም። ተሳትፋችሁ ፖይንት በደንብ አሳደጉ መሳተፋችሁ ካልቀረ ማለት ነው። እንዲሁም ደግሞ ዩቲዩበሮች ከእናንተ በላይ አድቫንቴጅ መውሰድ ስለማይችሉም እንዳልኳችሁ ፖይንት የተገደበ ስለሆነ ከሌሎች ይልቅ እናንተ ሞር አድቫንቴጅ ይኖራችኋል ማለት ነው። ምናልባት አዳዲስ ነገር ሲኖር የተከታተልኩኝ በቴሌግራም ቻናል ላሳውቃችኋለሁ። እዛ ጆይን ብላችሁ መጠበቅ ትችላላችሁ። ነገር ግን ከዛ ባለፈ ምናልባት በትዊተር ላይ በማይሆን መረጃዎች ራሳችሁን አታታልሉ። የማይሆን መረጃ አትቀበሉ። መረጃ ስትቀበሉ ሁሌም ከምታምኑት ቻናል አሊያም ደግሞ ከምታምኑት አካል ነው እንጂ ለቪው እና ለአንዳንድ ነገሮች ተብሎ ከሚሰራችሁ ዜናዎች ራሳችሁን ጠብቁ። ስለዚህ ዛሬ ለማስተላለፍ የፈለግኩት መልእክት ይህን ነው። መጀመር የምትፈልጉ ካላችሁ እነዚህ ነገሮች አውቃችሁ መጀመርና መስራት ትችላላችሁ። በተረፈ እንዳልኳችሁ አዲስ ነገር ሲኖር አሳውቃለሁ። በቀጣይ በአዲስ ቪዲዮ እንገናኛለን። እስከዛ ድረስ ይመቻችሁ። አመሰግናለሁ። ቻው ቻው።